she was walking amongst the most dangerous people in the world in the late 60s and 70s. If she had to pull this off and not lose her life, she had to fool the best, and she did. האישה שיאסר ערפאת בעצמו שלח חוליית חיסול כדי לנסות ולהרוג אותה. There was something fascinating and compelling about her, because there was a part of her which you could never quite reach or touch. ותחילתו של המסע לאחור. מכאן הלכתי אחורה, בהלוויה. በግድያ የተካነችው አማላዩ አሰላይ 9 የታጠቁ ግለሰቦች በክፍሉ የሚገኘውን ጠረጴዛ ከበው ተቀምጠዋል። መጣጣፊት ካላቸውና የጨካኝ ሰው ገጽታን ከተላበሱት ሰዎች ፊት ለፊትም አንድ ባለቀለም ፎቶግራፍ ይታያል። ሰዎቹ ተራ በተራ ፎቶውን እያነሱ በትኩረት ያጠኑታል። በመስሉ ላይም ረዘም ያለች ቄንጠኛ ውብ ሴት ኦስሎ ኖርዌይ ማል ከተማ ከሚገኝ የልብስ መደብር እየወጣች ትታያለች። ከወጣችበት መደብር የተሸመተ ውድ ቦርሳ ማንገታለች። ፎቶግራፉ ከረጅም ርቀት አጉልቶ በሚያሳይ መነጽር ድጋፍ የተነሳ መሆኑ ያስታውቃል። ሆኖም የሴቲቱ ፊት ያለምንም መደብዘዝ በግልጽ ይታያል። አማላይና ለቀቅ ያለች ምንም አይነት ጭንቀት የማይታይባት ትመስላለች። ከዚህ በተጓዳኝ በደብቅ የሚከተለኝ አለም ፎቶግራፍ የሚያነሳኝ ይኖራል ብላ የምትገምት አይነት አይደለችም። መልከ መልካሟ ሴት አጀንዳ ሆነችበት መኖሪያ ክፍል ግን አየሩ የታፈነ ነው። በክፍል ውስጥ ከመጨሰው የበዛ ሲጋራና ከተዘጋጉት መስኮቶች ጋር ተዳምሮ ሙቀቱ ያስጨንቃል። ከውጭ በኩል ካለው መንገድ ላይ የሚሰማው ጫጫታ ሳይቋረጥ ቀጥሏል። በቅርብ ርቀት ከሚገኘው መስጊድ የሚወጣው ያዛን ድምጽም ቢሆን ኩለል ብሎ ይስማል። ወቅቱ በአውሮፓውያኑ 1997 ክረምት መግቢያ ነው። ቦታው ምዕራብ ቤይሩት ሊባኖስ። የሰዓቱን የመሸመር ተከትሎም የአካባቢው ዋና መንገድ ከስራ ወደ ቤት የሚመለሱ ሰዎችን በጫኑ መኪኖች ተጨናንቋል። ቀደም ብለው የተለኮሱት የመንገድ መብራቶችም ለምሽቱ ድምቀት አላብሰዋል። በጠረጴዛው አማካይ ስፍራ ላይ ተክለል ሉጫ ተጉር ያለው መልከቀናው የ37 አመቱ አሊ ሐሰን ሰላሜ ተቀምጧል። በጠረጴዛው ዙሪያ የተኮለኮሉት ሌሎች አይናቸውን ሰላሜ ላይ ተክለዋል። ሰላሜ በሙኒክ ኦሎምፒክ 11 የእስራኤል አትሌቶች የተገደሉበትን የሽብር ጥቃት ያቀነባበረው ጥቁሩ መስከረም የተባለው ቡድን መሪ ነው። እሱን ከበው የተቀመጡት ደግሞ ፎቶ ላይ በመተታየው ሴት በተደራጁ የስለላ መረጃዎች አማካይነት ጓዶቻቸውን በመሰር ጥቃት ያጡ ያሸባሪ ቡድን አባላት ናቸው። She was walking amongst the most dangerous people in the world in the late 60s and 70s. If she had to pull this off and not lose her life, she had to fool the best, and she did. ሰላሜ ለስብሰባ ሲጠራቸው የዕለቱ ጉዳይ ከፊት ለፊታቸው ከሚታየው ፎቶግራፍ ጋር የተያያዘ መሆኑ ቀድሞም ገብቷቸዋል። እናም ያዛዣቸውን ማብራሪያ በጉጉት ይጠባበቃሉ። እቺ የምትዋት ሲልቪያ ራፋኤል ናት በማለት ጉሮሮን ጠራርጎ ንግግሩን ጀመረ። ግለሰቧን ማናቸውም ከዚህ ቀደም አይተዋት ባያውቁም ስሟ አዲስ አልሆነባቸው። ለበርካታ ጓደኞቻቸው መገደል ምክንያት መሆኗን ስለሚያውቁም ብዙ ጊዜያት ስለዚህች ሴት አክብሮታዊ ፍርሃት በተላበሰ መንገድ ሲያወሩ ቆይተዋል። ሰላሜ በዚያው ቅጽበት እቺ ሴት መገደል አለባት ሲልም ቁርጥ ያለ ውሳኔ ያሳለፈ። ተቆሮ መስከረም የተባለው አሸባሪ ቡድን በፍጥነት የተለሸ ስሙን ማደስ የሚገባው ወቅት ነበር። ይህንን ለማድረግ ምርጡ መንገድም እስራኤሎች ላይ ከፍተኛ ጉዳት ሊያደርስ በሚችል መልኩ ጥቃት መፈጸም መሆኑን አምኗል። ሲልቪያ ራፋኤልን ማስወገድ ደግሞ ለዛ ዓላማ መሳካት ሁነኛ አማራጭ ነው። ሲልቪያ ሞሳድ ውስጥ አሉ ከሚባሉ የደረጁ ሰላዮች አንዷ ናት። ለምድ ያካበቱ ድብቅ ተዋጊዎች ባሉበትና ኢላማውን አሊ ሰላሜን አድኖ ለመግደል አድርጎ በተሰማራ አንድ ቡድን ውስጥም አገልግላለች። ይህን የሚያውቁ የጥቁሩ መስከረም ሰዎችም ሲልቪያን ለመግደል በተደጋጋሚ ሞክረው አልተሳካላቸውም።
ለረጅም ጊዜያት ራስ ምታት ሆና የቆየችባቸውን ግለሰብ ሞት አጥብቀው ተመኝቷል። በመጨረሻ ግን በጉጉት የሚጠብቁት አጋጣሚ ተፈጥሮላቸዋል። ያ አጋጣሚ ሊያመልጥ አይገባውም። በሰላሜ ህምነት የሲልቪያ መገደል በሞሳድ ውስጥ መደናገጥና ፍርሃትን የሚፈጥር ብቻ አልነበረም። ከዛ ባለፈ ጓዶቻቸውንና ወዳጆቻቸውን አንድ ባንድ በሞሳድ ጥቃት ለተነጠቁት የጥቁሩ መስከረም አባላት እንደ መጽናኛም ይታያል። ሰላሜ ንግግሩን በመቀጠል ነገሩ መወሳሰብ የለበትም። የኛ ሰዎች ለጥቂት ሳምንታት ሲከታተሏት ቆይቷል። በኦስሎ ዙሪያ ምንም መሳሪያ ሳትታጠቅና አጃቢ ሳይኖራት እንደምትንቀሳቀስ አውቀናል። የሆነ ሰው ህይወቷ ላይ አደጋ ሊያደርስ ይችላል የሚል ጥርጣሬም አይታይባትም ብሎ ተናገረ። ሲልቪያን የሚያስወግደውን ቡድን በቶሎ እንደሚያዋቅርም ሰላሜ አያይዞ ተናገረ። ለግዳጁ የሚላከው ምርጡ ስብስብ ነው። ምንም አይነት መደነቃቀፍ አያስፈልግም ሲልም አስጠነቀቀ። ሰላሜ እቅዱን በተመለከተም ሳይውል ሳያደር ለያሲር አራፋት አሳወቀ። አይሻ ሽያሰር አራፋት בעצמו שלח חוליית חיסול כדי לנסות ולהרוג אותה. היא צריכה לעלות על עקבותיהם של בחירי ארגון ספטמבר השחור שביצעו את טבח הספורטאים באולימפיאדת מינכן ולחסל אותם אחד אחרי השני. ያኔው የፍልስጤም ነጻነት ድርጅት መሪ እቅዱን ስለወደዱለትም ይሁንታቸውን ሰጥቶት ሰላሜ የሚመራው ጥቁሩ መስከረም ያለው የገንዘብ አቅም በመሟጠጡም አራፋት ለግዳጁ በግላቸው ድጋፍ ለማድረግ ተስማሙ። ብዙም ሳይዘገይ የግድያው ተልእኮ እቅድ መዘጋጀት ጀመረ። ለግድያው የሚያስፈልጉ ድምፅ አልባ ፍሻ ላይ ሽጉጦችም ከፍተሻ በራቁ የዲፕሎማት ሻንጣዎች አማካይነት ኦስሎ ደረሱ። ለዛም ደግሞ በሁሉም የአውሮፓ መዲናዎች ኤምባሲ የነበራት ሊቢያ ዲፕሎማቶች ትልቁ ሚና ተወጥተዋል። የሰላሜ እቅድ ግዳጁ በበጋ የመጀመሪያ ወቅት ላይ እንዲፈጸም ነበር። ወቅቱ ሙቀት እያየለ የሚሄድበት በመሆኑ ሲልቪያ ከቤት ውጭ የምታሳልፍበት እድል ስለሚሰፋ ግዳጁን የተሳካ አድርጓል ብሎም አሰበ። አራት ፈጻሚ ግለሰቦችም በጥንቃቄ ተመረጡ። ግለሰቦቹ ከዚያ ቀደም ብሎ ወሰብሰብ በሆኑ የሽብር ግዳጆች ላይ መሳተፋቸው ቀዳሚ ተመራጭ አድርጓቸዋል። ኖርዌይ ኦስሎ ሲደርሱም ምንም አይነት ጥርጣሬ ሳይፈጠር በአሰተኛ ፓስፖርቶቻቸው ላይ በቀላሉ ቪዛ ተመታላቸው። ለሁለት ቀናትም ተከፋፍለው የኦስሎን አቀማመጥና ከግድያው በኋላ የሚያመልጡበት መንገድ ሲያጠኑ ቆዩ። እቅዳቸው ሲልቪያን ካስወገዱ በኋላ ተበታትነው መኪና አለዚያም አውሮፕላን ተሳፍረው ወደ ተለያዩ የአውሮፓ ሀገራት በመግባት ማምለጥ ነበር። ቅኝቱን እንዳጠናቀቁም ራሳቸውን ከጥርጣሬ ለማዳንና ከአካባቢው ጋር ለመመሳሰል ሲሉ ተሰውረው መክረምን መረጡ። በመኝታ ክፍሎቻቸው ያለውን ስልክ ጭምር መጠቀም አቆሙ። ግድያው የሚፈጸምበት ዕለት ሲቃረብም ሽጉጦቻቸው ተደብቀው ከከረሙበት የሊቢያ ኤምባሲ ወጥተው ወዳሉበት እንዲመጣላቸው አደረጉ። በሲልቪያ ላይ የሚፈጸመው ጥቃት ከቤቷ ፊት ለፊት ከሚገኘው የህዝብ መናፈሻ አቅራቢያ እንዲሆን ወሰኑ። ከቤቷ ስትወጣ የጥይት ሩምታ ከፍተው ደጃፏ የሚገኘው የእግረኛ መንገድ ላይ ለማስቀረት በቅር ተይዟል። ተልእኳቸው ያለምንም መፋለስ በስኬት እንደሚደመደምም እርግጠኞች ነበሩ። ውድ የሳሎን ሚዲያ ቤተሰቦች እንደምን ሰነበታችሁ? በአዲስ መሰናዶ ዳግም ተገናኝተናል። የዛሬው ጥንቅራችን ወደ መካከለኛው ምስራቅ ወስዶ ታሪኩ ከማያልቀው የእስራኤል የስለላ ተቋም ሞሳድ ላይ ያሳርፈናል። ከመደር ቆይታዋ እስከ ቀብሯ ድረስ በማይታመኑ ሁነቶች ውስጥ ስላለፈችው ሰላይ ሲልቪያ ራፋኤል ያልተሰሙ መረጃዎችን እናካፍላችኋለን። ከፋብሪካ ሰራተኛነት ተነስታ እንዴት ስኬታማ ሰው ሆነች? ከሞቀ የደቡብ አፍሪካ ህይወት አውጥቶ ለሰላይነት ያበቃተስ ምንድነው? አስቸጋሪ በነበረውና የአረብ የፖለቲካ እንቅስቃሴ እጅግ በተነከረበት ወቅት ያሲር አራፋት ጋር ጭምር ያደረሳትን ተአማኒነት እንዴት ማግኘት ቻለች? በህይወቷ መጨረሻ ቀብሯ ለሁለት ጊዜ እንዲፈጸም ያስገደደው ምክንያት ምን ነበር? አብራችሁን ስትቆዩ ነዚህንና ሌሎች ምስጢራትን በዝርዝር ታደምጣላችሁ። የዛሬውን ጥንቅር ሚኪያስ በቀለ አዘጋጅቶታል። አብዱ ሰመድ መሐመድ አቀርበዋለሁ።
There was something fascinating and compelling about her because there was a part of her which you could never quite reach or touch. እንደ አውሮፓውያን አቆጣጠር 1962 መኸር አንድ ዕለት ረፋድ ላይ ወጣቷ ደቡብ አፍሪካዊት መምህር ሲልቪያ ራፋኤል የምትገኝበት የቴል አቪቭ መኖሪያ ቤት ስልክ ድንገት ተንጫረረ። ከከባድ የሥራ ቆይታ በኋላ ዕለቱን ጆይሽ ወር የሚሰኘውን የፍላቪየስ ጆሲፈስ መጽሐፍ እያነበበች የነበረችው ሲልቪያ በእርጋታ ስልኩን አነሳች። ከሌላኛው ጫፍ የሚገኘው ግለሰብ ራሱን ጋዲ ሲል አስተዋውቆ የእስራኤል መንግሥት አንድ ተቋም ተጠሪ መሆኑን ገለጸላት። አዳዲስ ሴት ተመልማዮችን ለተቋሙ እየቀጠረ መሆኑን አሳወቃት። ስልኩ ያልጠበቀችው በመሆኑ ሥራው ምን እንደሆነ ሲልቪያ ጠየቀች። ጋዲም በቀጣዩ ቀን ቀትር በጁዳ ሃሌቪ መንገድ ወደሚገኘው ካፌ ሃድሌ ከመጣች በዝርዝር እንደሚያስረዳት ነግሯት የስልኩ ንግግር ተቋጨ። በርግጥም ወደ እስራኤል ከገባች ገና 3 ወር ለነበረው ሲልቪያ ሁኔታው ያልተጠበቀው ነው። ፕሪቶሪያ ደቡብ አፍሪካ ያደገችው ወጣት ከአይሁድ አባትና ከክርስቲያን እናት የተገኘች ናት። በአንድ ወቅት ቤተሰቡን ከጎበኙ ዘመዶቿ የሰማችው ታሪክም የአይሁድ ማንነቷን ለማፈላለግ አብቅቷታል። ሲልቪያ በሁለተኛው የዓለም ጦርነት በጀርመኑ የሹትስታፍል ጦር በዩክሬን ይገኙ የነበሩ ብዙ የቤተሰቦቿ አባላት ተገድለውባታል። አይሁድነት እንዲሰማትና ለገዛ ወደ እስራኤል ለመሄድ ያበቃትም ይህ ነው። ናም ገና በአፍላድሜዋ ወደ እስራኤል ለማምራት ወስና የቃል ኪዳኗን ምድር ረገጠች። ጉዞዋን የጀመረችውም ከራቀችበት የአይሁድ ባህል ጋር ዳግም እንደምትገናኝና እንደምትቀራረብ እያሰበች ነበር። የዚህ ታሪክ ባለቤቷ ሲልቪያ ድንገተኛው መልእክት በደረሳት በማግስቱ ጋዲን ለማግኘት ወደ ካፌው አመራች። ጋዲ የሚለው ሲያሜ ሞቲ ከፊር የሚለውን ትክክለኛ የግለሰቡን መጠሪያ የሚተካ ሚስጥራዊ ሲያሜ ነበር። በዚህ ሚስጥራዊ ሲያሜ የሚታወቀው ጋዲም በሞሳድ የልዩ ግዳጅ ትምህርት ቤት የህዋስ 188 አዛዥ ነበር። ይህ የግዳጅ ቡድን ከእስራኤል ውጭ የሚደረጉ የስለላ ተግባራትን ያከናውናል። ያንን የካፌ ሃድሌ ቀጠሮ ያመቻቹትም አሁን ጡረታ ላይ የሚገኙት እኚሁ የሞሳድ ሰው ናቸው። ሞቲ ከፊር ቴል አቪቭ ከሚገኘው መኖሪያቸው ሆነው ሲልቪያን የተዋወቁበትን የዛሬ 60 ዓመቱን አጋጣሚ ሲያስታውሱ ዛሬም ድረስ ይገረማሉ። ወትኺላቶ ሸለ መሳሌ አኾር ሚካን አላኽቲ አኾራ ባልቫያ ገና በመጀመሪያው ግንኙነታችን ከፊቴ እጅግ በልህ ሰው እንዳላወቅኩ እሷ በውይይታችን ያላነሳነውን ጉዳይ ጭምር በፍጥነት መረዳት እንደምትችል ታስታውቅ ነበር። ከዚህ በተጨማሪ በሚስጥራዊ የስለላ ተግባራት ውስጥ እጅግ አስፈላጊ የሆነው የሳቅና የጨዋታ ከፍተኛ አቅምም ነበራት። በዚህ ያልተገደቡት ከፊር ከዓመታት በኋላ ራም ኦሬን ከተሰኘ ደራሲ ጋር በመሆን ሲልቪያ ራፋኤል ዘ ላይፍ ኤንድ ዴዝ ኦፍ አ ሞሳድ ስፓይ የሚል መጽሐፍ ጭምር አሳትመውላታል። በአስገራሚ ሁኔታም መጽሐፉ እጅግ ተወዶ በሚሊዮኖች የሚቆጠሩ ቅጂዎች የተሸጡለት ለመሆንም በቅቷል። ሲልቪያ ወደ እስራኤሉ የስለላ ተቋም የምታደርገውን ጉዞ በ1960ዎቹ መጀመሪያ በዚህ መልክ አንድ ብላ ጀመረች። ቀዳሚው የሽፋን ሥራዋም ቫንኩቨር ካናዳ ውስጥ ፎቶ ጋዜጠኛ ሆኖ መቀጠር ነበር። በካናዳ 6 ወራት ያክል ካሳለፈች በኋላም የሰላይነቱን ሕይወት በሚገባ ተለማመደችው። እውነተኛ ማንነቷን የመደበቅ አቅም ላይ ስትደርስም ወደ ፈረንሳይ ፓሪስ እንድትሄድ ተደረገ። በርግጥ ወቅቱ እጅግ አስቸጋሪና በማዕከላዊና ምዕራብ አውሮፓ አረባዊ የሽብር ቡድኖች የበዙበት ነበር። ወቅቱ በኦሎምፒክ ጨዋታዎች ላይ 11 የእስራኤል አትሌቶች የተገደሉበት የሽብር ጥቃት ጭምር የተፈጸመበት ነው። በዚህ ማዕከል ፓሪስ የደረሰችው ሲልቪያም በስለላ የተለበጠውን ሐሰተኛ የፎቶግራፍ ጋዜጠኝነት ሥራውን መከወን ቀጠለች። የመጀመሪያ ሥራዋም በፋሽን ከተማዋ ባለ አንድ ዓለም አቀፍ የፎቶግራፍ ወኪል ተቋም ውስጥ ፓትሪሻ ሮክስበርግ በሚል የሐሰት ስያሜ መቀጠር ነበር።
ሲልቪያ በስራዋ እጅግ ስኬታማ ከመሆኗ የተነሳም በአጭር ጊዜ ውስጥ በፈረንሳይ መዲና የፎቶግራፍ አውደ ርዕዮችን እስከ ማዘጋጀት ደርሳለች። በሌላ በኩል ግን ሲልቪያ በስለላ ስራዋም ቢሆን እጅግ እየደረጀች ከመሄድ አልተመለሰችም። ከፊር እንደሚሉት ሞሳድ ሲልቪያን በወቅቱ የሽፋን የፎቶግራፍ ባለሙያነት ሚና የሰጠበት ምክንያት ነበረው። ከፊር ሁኔታውን ሲያስረዱም እሷ በተፈጥሮ የታደለች ባለተሰጦ የጥበብ ሰው ነበረች። ተስላለች፣ ተቀልማለች፣ ብሎም ደግሞ ፊልሞችን ጭምር በስኬት ታከናውናለች። ስለዚህም የሐሰት ማንነት ሲሰጣት የፎቶግራፍ ጋዜጠኝነቱ ለእሷ የተመቸ ነበር። የኋላ ታሪኳን ጭምር ለሰዎች ስታወራም ወደ ዩኒቨርሲቲ ስለ መግባቷና መሰል ታሪኮችን መፍጠርም የሚያስፈልጋት ራሱ አልነበረችም። ከተፈጥሯዊ ብቃቷ የተነሳም ለሰዎች ሁሉንም ሙያ በገዛ ጥረቷ እንዳወቀች መናገር በቂዋ ነበር። እንደዚህ አይነቱ ሙያ ለእሷ ማንነት በእጅጉ ይስማማል በማለት ይናገራሉ። ሲልቪያ በወቅቱ በሥራዋ እጅግ ስኬታማ ብትሆንም ከማኅበረሰቡ ነጠል ያለ ሕይወት የምትመራ ነበረች። ይህም ዕድሜዋ 30 ሲደርስ ይበልጥ ብቸኛ ወደ መሆን ገፋት። ከዛም የሥራ ቦታዋን ወደ ሌላ የፎቶግራፍ ዘርፍ በመቀየር አዲስ የሥራ ዓይነት ይዛ ቀጠለች። አዲሱ ሥራ በሰሜን የሀገሪቱ ክፍል በሚገኘው ሴን ወንዝ ላይ የሚሰማሩ አዳዲስ ጀልባዎችን ፎቶ ማንሳት ሆነ። ሥራውን በጀመረችበት ዕለትም ተግባቢ ከሆነው ጀርመናዊው ፎቶግራፍ አንሺ ሃንስ ራውሽ ጋር የመተዋወቅ ዕድል አገኘች። ግንኙነታቸው ወደ ፍቅር እየተቀየረ መሄዱን ተከትሎ ግን ከስለላ ሥራዋ ጋር በተያያዘ ፍርሃት ተፈጠረባት። የፍቅር ግንኙነቷን ማቋረጥ ወይስ ከሞሳድ ለቆ መውጣት በሚለው ምርጫ ዙሪያም የበላዮቿን አዋየች። በወቅቱ የተቋሙን የሥራ ሂደት ላለመረበሽ ሲባል የሲልቪያ አጋር ለልዩ ግዳጅ ቡድን እንዲመለመል ከውሳኔ ላይ መደረሱን ከፊር ይገልጻሉ። የሞሳዱ ጉምቱ ሰው በገለጻቸውም በወቅቱ እኛ በአንድ ነጠላ ሰው ላይ የተንጠለጠለ አካሄድን ነበር የምንከተለው። ነገር ግን ሲልቪያ ወደ እኔ በመምጣት እንደ ሴትነቴ ሕይወቴን ማባከን አልፈልግም፣ ቤተሰብ ሳልመሠረት መቆየት አልፈልግም አለችኝ። እናም ነገሩን እንደ ሞሳድ ኃላፊ አድርገ ትመለከቷለ። በዛ ረገድ በጣም ከተፈጥሮ የተቸረ ተሰጦ ያላትና ብርቱ ተዋጊ ሴት በእጃችን አለች። ነገር ግን ጥያቄዋን ውድቅ ብናደርገው ወይም ሳንቀበለው ብንቀር ከእኛ ትንጥላ ለመሄድ ልትወስን ነው። ስለዚህም ውሳኔውን ግዴታ ውስጥ በመግባታችን አቻችለን ያሳለፍነው ነው። በወቅቱ ውሳኔውም የተላለፈው አደጋ ለመቀነስ ሲባል ነው ሲሉ የሲልቪያ ፍቅረኛ ጭምር ለሰላይነት የተመለመለበትን ያንን አጋጣሚ ያስታውሳሉ። በጊዜው ግን ፍቅረኛዋ ለስለላ ሥራው ከታጨ በኋላ ፈጽሞ በድጋሚ እንደማታየው የሚገልጽ መረጃ ለሲልቪያ ይደርሳታል። በአውሮፓ የነበረው የሞሳድ ግዳጅ በፍቅር ግንኙነታቸው ምክንያት ትኩረት ተነፍጎት እንዳይበላሽ ሲባል የተላለፈው ውሳኔ ግን ሲልቪያን አላስደሰታትም። እሷ ይህን ስትሰማ በተወሰነ ደረጃ ቅያሜ ገብቷት ነበር። የሆነው ግን ያ ነው ሲሉም ካፊር ፈርጠም ብለው የውሳኔውን ትክክለኛነት ያስረዳሉ። አዛውንቱ ከፊር ወደ ስለላው ዓለም ስለቀላቀሏት የያኔዋ ሲልቪያ ዝርዝር መረጃዎችን መስጠት ባይሹም እሷ ግን ብዙ ትልልቅ ግዳጆችን በስኬት ፈጽማለች። የቀድሞውን የፍልስጤም መሪ ያሲር አረፋትን ጭምር ለመሰለል ወደ ቤሩት ተልካ እንደነበር ይነገራል። ሲልቪያ በሂደት በህዋስ 188 ውስጥ ከነበሩ እጅግ ስኬታማ ድብቅ ሰላዮችና ተዋጊዎች አንዷ መሆንም ችላለች። ሰላሳ ሺህ ያህል ነዋሪ ወዳላት የኖርዌይ ሊልሃመር ከተማ ለአንድ ከፍተኛ ግዳጅ የተላከችውም ከዚህ በኋላ ነበር። ሆኖም ከሌሎች የገዳይ ቡድን አባላት ጋር በመሆን የጥቁሩ መስከረሙን አሊ ሳላሜህን ለመግደል የተደረገው ሙከራ ሳይሳካ ቀርቷል። እጅግ ምስጢራዊ የነበረው ተልእኮ ሳይታሰብ በከፍተኛ ደረጃ ሕዝባዊና ዓለም አቀፋዊ ግንኙነትን የሚያበላሽ መጥፎ አጋጣሚ ሆኖ ተጠናቀቀ። በሰዓቱ ሲልቪያ የሁኔታውን አደገኛነት ተረድታ በቻለችው አቅም የራሷን ጥረት አድርጋለች። ከዛ ጋር ተያይዘውም ለገዳይ ቡድኑ ጓዶቿ ግዳጁን 100% እርግጠኛ ሳይሆኑ እንዳይፈጽሙ ደጋግማ አስጠንቅቃ ነበር። ሆኖም ከልዩ ግዳጅ ቡድኑ መካከል የሚገኙት ሁለት የገዳይ ቡድኑ አባላት መቸኮላቸው ሁኔታውን አበላሸው። እናም በግዳጁ ላይ በተፈጸመ ስህተት ምክንያት አህመድ ቡሺኪ የሚሰኝ ምስኪን ኖርዌያዊ በ14 ጥይት ተገደለ። በወቅቱ የግዳጅ አባላቱ ስህተት
የሰውየውን ማንነት መሳሳታቸው ብቻ አይደለም። እነሱ ግዳጁን በፈጸሙበት ወቅት ተፈላጊው ግለሰብ አሊ ሳላሜህ ኖርዌይ አልነበረም። እናም እንዴት ሲልቪያና ጓዶቿ ይህን ሁሉ ስህተት ፈጸሙ የሚለው የሞሳድ ትልቁ ጥያቄ ሆነ። በእርግጥም ግድያው ለመሳካቱ ሲልቪያን ለእስር ከመዳረጉ ባለፈ ማንነቷ ጭምር በይፋ እንዲታወቅ ምክንያት ሆኗል። ያኔውን የሞሳድ ሰዎች እጅግ አስደንጋጭ ስህተት ተከትሎም ሲልቪያ 5 ዓመታት በእስር አሳልፋለች። እስሯን ጨርሳ ስትወጣም መልሳ ወደ ሞሳድ መመለስን ባትሻም ለድርጅቱ የነበራት አተያይ ግን አልተቀየረም። ከፊር አጋጣሚውንም በማስመልከት በአንድ በኩል እሷ ለሞሳድ የነበራት ታማኝነት እስከ ሕይወቷ መጨረሻ አልተለወጠም። ሆኖም ከሌል ሐመሩ ክስተት በኋላ የበላዮቿን በመፈረጅ ላይ ትኩረት አድርጋ ነበር። ይህ ግዳጅ አለመሳካቱም በሞሳድ የሞራል ልዕልና ላይ ጭምር ተጽዕኖ ያሳደረ ነው። በእስራኤላውያን ስነ ልቦና ላይም ተጽዕኖ አሳድሯል። ሆኖም በሂደት ሞሳድ ከስህተቱ ተምሮ ነገሮችን በማረም ጉዞውን ቀጥሏል። በአብዛኛው ጊዜ እንደዚህ አይነቶቹን ስህተቶች ለማስተካከል ጥሩ መማሪያም ሆነዋል ሲሉ ያኔ ሁነት ያስከተለውን መጥፎም ጥሩም ነገር ያስረዳሉ። ተአምረኛዋ ሲልቪያ በኖርዌይ ለፍርድ በቆመችበት በድጋሚ በፍቅር መውደቋም አዲስ ሕይወት እንድትጀምር አስችሏታል። ከእስር ከተፈታች በኋላም ከኖርዌያዊ ተከላካይ ጠበቃዋ አነስ ሹደት ጋር ጋብቻ መስርታለች። የሌል ሐመሩ መጥፎ አጋጣሚም የሞሳድ ሥራዋን እርግፍ አድርጋ እንድትተው ስላስገደዳት ራሷን ከሰላይነት አግልላ ቆየች። አይቀሬው ሞት እስከ ጠራት 2005 ድረስም ከዓለም ተነጥላ ከኖርዌዩ ባለቤቷ ጋር ብቻ የተረጋጋ ሕይወትን መርታለች። በካንሰር ምክንያት ሕይወቷ ያለፈውም በትውልድ አገሯ ደቡብ አፍሪካ ነው። ሲልቪያ ሕይወቷ ብቻ ሳይሆን ቀብሯም የተለያየ መልክ ነበረው። አስከሬኗ በመጀመሪያ ደቡብ አፍሪካ ነበር አፈር የቀመሰው። በኋላ ደግሞ ቅሪቷ በማዕከላዊ እስራኤል ወደሚገኝ ወታደራዊ የቀብር ስፍራ ተዛወረ። በቀብሯ መጨረሻ ላይ ባለቤቷ አንድ ዕለት የሆነ ሰው ስለ እሷ እንደሚጽፍ ተስፋ አደርጋለሁ ሲል የተናገረኝን ሁሌም አስታውሰዋለሁ። እሷ የተለየ ተፈጥሮ ነበራት። ይህም እስከ ሕይወቷ ፍጻሜ አብሯት ከተጓዘው የሚጋጭ ማንነቷ ጋር ግንኙነት አለው። ከነበራት ክርስቲያንና ይሁዲ፣ እስራኤላዊና ደቡብ አፍሪካዊ ማንነት ጋር ይያያዛል። 2 ጊዜ ቀብራቸው የተፈጸመ ሰዎች እጅግ ጥቂት ናቸው። ሲልቪያ ከነዛ መካከል ናት። ቀብሯ ተምሳሌታዊና የኖረችበትን መንገድ የሚያንጸባርቅ ነው። ይኸውም 2 የተለያዩ የመኖሪያ ስፍራዎችን የሚያንጸባርቅ ነበር ሲሉም የሲልቪያን መጨረሻ ከፊር በዝርዝር ያስረዳሉ። ከፊር በሰላይነት እስኪመለምሏት ድረስ መልከ ቀናዋ ሲልቪያ ገዳይ ሆናለሁ የሚል ሐሳብ ፈጽሞ አልነበራትም። በሲልቪያ ዘንድ በሥራዬ ምክንያት ዝነኛ ሆናለሁ የሚል ሕልም ተፈጥሮ አያውቅም። ከመምህርነቷ ቀደም ብሎ በነበሩት ጊዜያትም በኪቡትዝ የጣሳ ማሸጊያ ፋብሪካ ውስጥ ማገልገሏም ማንነቷን በሚገባ ይመሰክራል። ሀብታም የሚባል ቤተሰብ ጥላ ደቡብ አፍሪካን ለቃ የወጣችውም ከዚህ ባሕሪዋ በመነጨ ነው። በእርግጥ እንደ ስለላ አይነት ምስጢራዊ ሥራ ላይ ተሰማርተው መታወቅ ሲጀመርም የማይመስል ነገር ነው። ሆኖም ያልተሳካው የሳላሜህ የግድያ ሙከራ ሲልቪያን በታሪክ ከማይረሱ ታዋቂ የሞሳድ ሰላዮች አንዷ አሰኝቷት አልፏል። ሲልቪያ ስለ ዘር ግንዷ የሰማችው ነገር የእሷ ቦታ እስራኤል መሆኗን እንድታምን አድርጓታል። የትውልድ ቦታዋ የሆነችውን የኔልሰን ማንዴላን አገር ለቃ ለመሄድም 2 ማሰብ አላስፈለጋትም። ሆኖም በወቅቱ እዛ ሄዳ ምን እንደምትከውን ግልጽ እይታ አልነበራትም። አገሯ አድርጋ ለቆጠረቻት እስራኤል እድገት እገዛ መስጠት ስለመቻሏም እርግጠኛ አልነበረችም። ሆኖም እዛ በደረሰች ጥቂት ዓመታት ልዩነት ከሞሳድ የደረሳት ጥሪ ሁሉንም ነገር ቀይሮታል። ከሞሳዱ ጉምቱ ሰው ሞቲ ከፊር ጋር ያደረገችው ቆይታም ራሷን ለተቋሙ ትክክለኛ ሰው አድርጋ እንድትቆጠር ምክንያት ሆኗታል። የፎቶ ጋዜጠኝነቱን ሥራ ከመቀበሏ በፊትም የተለያዩ መሠረታዊ የስለላ ሥልጠናዎችን ወስዳለች። ከነዛም መካከል ፈንጂ መቀመም፣ ማንነትን መሸሸግ፣ ወደ መኖሪያ ቤቶች ሰርስሮ መግባት፣ ኢላማን በስውር ማጥመድና የውጊያ ሥልጠናዎች ይገኙበታል።
በፎቶግራፍ ማንሳት ስራውም ከካናዳና ፈረንሳይ በተጨማሪ ወደ ብዙ ሀገራት የማምራቱን እድል አግኝታለች። ለአብነት ያክል በጅቡቲ ብዙ ትልልቅ ሰዎችን የተዋወቀችበትን መልካም ጊዜ አሳልፋለች። በጅቡቲ ቆይታዋ የተዋወቀችው አንድ ዮርዳኖሳዊ የሞሳድ ሰው መሆኗን ሳያውቅ ወደ ሀገሩ ጭምር አሳፍሮ ሸኝቷታል። መደበኛ ሰራተኛ መስላም ጠላት በሚባሉት የአረብ ሀገራትና የአውሮፓ ከተሞች በነጻነት ከራርማለች። በዛም ለእስራኤል ህልውና እንቅፋት አድርጋ የምታስባቸውን ግለሰቦች ስትከታተል ብሎም ስታጠምድ ቆይታለች። አንዳንድ ጊዜ ፈንጂ አጥምዳ ሰዎችን ገድላለች። በሌላ በኩል ግን የሊል ሐመሩ ግዳጅ ሳይሳካ መቅረቱ የሲልቪያን የስልላ ሕይወት በመጥፎ ሁኔታ እንዲደመደም አደረገው። በርግጥ በ1973ቱ ግዳጅ ላይ ገና ከመነሻው ሲልቪያ እምነቱ አልነበራትም። በተለይም በጊዜው ከገዳይ ቡድኑ አባላት አንዱ ልምድ አልባ መሆኑ ከፍተኛ ጭንቀት ፈጥሮባት ከርሟል። በሰዓቱ ገዳይ ቡድኑ ከግዳጁ መፈጸም በኋላ የማምለጫ ዕቅድና በቡድኑ አባላት መካከልም ቅንጅትና አንድነት አልነበረም። የመዝናኛ ከተማ ወደ ሆነችው ትንሿ ሊል ሐመር ከተማ ከደረሱ በኋላም ራሳቸውን ከአካባቢው ነዋሪ ጋር ማስማማትና ተመሳስሎ መገኘትም ተቸግረዋል። የተወሰኑ የገዳይ ቡድኑ አባላት የሚፈልጉት ሰው በእጃቸው እንደገባ አምነው መቻኮላቸው በሲልቪያ አልተወደደም ነበር። እያደቡበት ያለው ግለሰብ ሳላሜህ አለመሆኑንም ሲልቪያ ደጋግማ ገልጻለች። በወቅቱ ክትትል ሲያደርጉበት የነበረው ሰው የሚያካሄደው እንቅስቃሴም ለዓመታት በሞሳድ ሲፈልግ ከቆየው ግለሰብ ጋር ፈጽሞ ይቃረናል። ይህኛው ግለሰብ እንደ አሳ ሙልጭልጭ እንደሆነው ሳላሜህ ምንም አይነት ጥንቃቄ አያደርግም። በሲልቪያ ዘንድ ይህ በራሱ ታዳኙ ሰው በትክክልም እሱ ላለመሆኑ ትልቅ ማረጋገጫ ነበር። ሆኖም ይህ ሁሉ ጥርጣሬ እያለ የገዳይ ቡድኑ አባላት ቃታቸውን ለመሳብ ተቻኮሉ። በመጨረሻም እንደታየው የሲልቪያ ጥርጣሬ ትክክለኛ ሆኖ የተገደለው ሰው ሌላ ሆኖ ተገኘ። በሰዓቱ የቡድኑ አባላት የማምለጫ እቅድ ጭምር ስላልነበራቸው በቀላሉ ተያዙ። ሲልቪያና ጓደኞቿም በነፍስ ማጥፋት ዓመታትን በእስር አሳለፉ። በእርግጥ የሞሳድ ሰዎችና የገዳይ ቡድኑ አባላት በወቅቱ ሲልቪያን ቢያዳምጡ ኖሮ ከዚህ ሁሉ ሰቆቃ በዳኑ ነበር። ከዚያ ቀደም ብሎ የሙኒኩን ጥቃት የፈጸሙ ሦስት የጥቁሩ መስከረም አባላትን ተከታትላ እንዲገደሉ ለሞሳድ ወሳኙን መረጃ የቀበለችው እሷ ናት። የሽብር ቡድኑን አባላት ለመግደል በተካሄደው የእግዜር ቁጣ በተሰኘው ሕዋስ ውስጥም ተመድባ ወሳኝ ሥራዎችን ከውናለች። ሆኖም የሚሰማት መጥፋቱ ያ ሁሉ መስቀልቀል እንዲፈጠር ምክንያት ሆኗል። ከዛ ክስተት በኋላም በስህተት ንጹሕ ሰው እንዲገደል ባደረጉት አለቆቿና የሥራ አጋሮቿ ላይ የነበራት እምነትና ክብር ከውስጧ ሙጥጥ ብሎ መጥፋቱ ይነገራል። ሲልቪያ ከመጥፎ አጋጣሚ በኋላ በድጋሚ በስለላም ሆነ በግድያ ተግባራት ሳትሳተፍ ቆይታለች። ያም ሆኖ በዓለም ላይ መጥፎ የስለላ ሰው አድርገው የሚያስቧት ብዙዎች ናቸው። በተደጋጋሚ ግድያ ተሞክሮባት በተአምር ተርፋለች። በሌላ በኩል ለነበራት አበርክቶ በእስራኤል ትልቅ ቦታ የሚሰጣት ግለሰብ ናት። የእስራኤል መንግሥትም ሚግዳል በምትሰኝ ከተማ የሚገኝ አንድ አደባባይን ሲልቪያ ራፋኤል ሲል ሰይሞላታል። ከዚህ በተጓዳኝ በ2016 በሕይወት ጉዞ ላይ ትኩረት የሚያደርግ ሲልቪያ ትሬሲንግ ብለድ የተሰኘ ስንድ ወይም ዶክመንተሪ ፊልም ተሰርቶላታል።